ሰርግ እንግዲህ እንደምታቆት ኑሮ ነው ሰርግ አንድ ቀን ብቻ የሚሆን አይደለም ዛሬ ይሄ ሁሉ ሰው ተሰብስቧል ታድሟል ህይወት ግን ይከተላል ነገ ይከተላል ከነጎዳ ይከተላል ዛሬ ይሄንን በመሰለ መልኩ እንግዲህ በኋላ ላይ ጋብቻቸው ይፈጸማል ከቃሉ በኋላ ለምንድን ነው እግዚአብሔር ቃል አስፈልጋ ይሆነው በጣም የሚደንቃችሁ ነገር ልንገራችሁ ወዳጆቼ ሰርግ መንፈሳዊ ነው ሰርግ መንፈሳዊ ነው ጋብቻ መንፈሳዊ ነው ይሄ ነገር ይሄንን ቁም ነገር ወደ ሰዎች አእምሮና ልብ ውስጥ ለማስቀመጥ ለማሳመን ብዙ አስፈልጋ አይደለም ለምን ሁሉም ሰው ቤተክርስቲያን ሳይደርስ የቀረ የሚገርማችሁ ብዙ ጊዜ እንኳን ቤተክርስቲያን አካባቢ ያልመጣ ሰው ልክ ሊያገባ ሲል መንፈሳዊ መሆኑን መታየት ቃል ኪዳን ይፈልጋል ቄስ ይፈልጋል እግዚአብሔር ቃል ይፈልጋል እንደውም ያጋባው ሰው ይፈልጋል ታዲያ ጀማሪ ማን መሆኑን ያሳያል እግዚአብሔር ይመስገን ዛሬ አብረን ምን ካፈለው ለዚህ ጋብቻ ከተጋበዝኩበት ጊዜ ጀምሮ ሳስብ ስለ መኖሪያ ቤት ጥቂት ነገር ላወራችሁ ፈልጋለሁ እንደምታውቁት በአሁኑ ዘመን በጣም አስፈልጊና አስፈልጊ ከሚባሉ ነገሮች መካከል መኖሪያ ቤት ይብዛም ይነስም አንድ ክፍል ቤት ይሁን ግቢ ቤትም ይሁን ኮንዶሚኒየምም ይሁን ቪላ ፓላስም ቤት ይሁን ሰዎች መኖሪያ ቤት የሚፈልጉበት ጊዜ ላይ ነው ያለነው እንደውም በአሁኑ ባለንበት የአዲስ አበባ ኑሮ የመኖሪያ ቤት ጉዳይ በጣም አንገብጋቢና አሳሳቢ ነው ይሁን እንጂ ግን በጣም የሚገርመው ግን መጽሐፍ ቅዱሳችን መኖሪያው የከበረው ወይንም የመኖሪያው የተወደደበት ህዝብና አገር ውስጥ ብንኖርም አኗሪ ደግሞ ያለበት ዓለም ላይ ደግሞ አለ በዚህ ሁሉ ሁኔታና አስቸጋሪ ክስተት ውስጥ ደግሞ አኗሪ አለ ማን ነው ያ አኗሪ ሉዓላዊ አምላክ እግዚአብሔር ይባላል አሜን ጋብቻ ሰው ስለሚችል ስለማይችል ስለሆነለት ስላልሆነለት ስላገኘና ስላጣ ብቻ የሚሆን ሳይሆን እግዚአብሔርም በሰው ህይወት ላይ ሲረዳው የሚሆን ነገር እንደሆነ እንድታስተውሉት ይሄን ጉዳይ እፈልጋለሁ ስለዚህ መኖሪያ ቤት አስፈልጊ መሆኑን ሁላችን እናምናለን ይሄ ነገር ዛሬ የጀመረ ይመስላችኋል ገና ከመጀመሪያም እስራኤላውያን በነበሩበት ዘመን የመኖሪያ ቤት ጉዳይ ያሳስባቸው እንደነበረ መጽሐፍ ቅዱስ በቀጥታ ሳይሆን በተዘዋዋሪ መንገድ ይነግረናል ለዛ ነው ይሄንን ምላሽ ለመመለስ ሙሴ በዘዳግም ምዕራፍ 33 ቁጥር 27 ጀምሮ ያ ነው ክፍል የሚሆነው መኖሪያ የዘላለም አምላክ ነው አለ እንግዲህ ሙሽሮች በምን አይነት ቤት እንደሚኖሩ እኔ አላውቅም ግን የምድራዊ ቤታቸው ምንም ያክል ቢሆን ነሱ በጣም እርግጠኛ ሆነው የገቡበት ቤት የዘላለም ቤት ነው እግዚአብሔር ይመስገን ዘዳግም ምዕራፍ 33 ላይ ከቁጥር 27 ጀምሮ በጌታችን በኢየሱስ ክርስቶስ ስም አነባለሁ ይሽሩን ሆይ በሰማያት ላይ ለረዴትህ በደምናትም ላይ በታላቅነት እንደምሄድ እንደ እግዚአብሔር ያለ ማንም የለም ይሄ ክፍል ሙሴ ለሞት በደረሰበት ጊዜ የተናገረው የኑዛዜ ቃል ነው በሀገራችን በኢትዮጵያ ከሚከበሩና ከሚደመጡ ቃሎች መካከል አንደኛው የኑዛዜ ቃል ነው በአሁን ዘመን አላውቅም በቀድሞው ዘመን ግን ኑዛዜን ለመስማት ሰው ከአሜሪካን ሀገር እንደሚመጣ ከካናዳ እንደሚመጣ ከተለያዩ አገሮች እንደሚመጡ የታወቀ ነው ለምን ተናዛዡ አንድ ጊዜ ከተናገረ በኋላ በህይወት ስለማይኖር በዚህ ክፍል ላይ የምታዩት እስራኤላውያንን ከ500,000 ህዝብ በላይ ሙሴ አስቀምጧቸው የኑዛዜ ቃል ተናገረ እንግዲህ ዛሬ እኔ ከናንተ ጋር ነኝ ያለሁት ከጥቂት ጊዜ በኋላ ከናንተ ጋር አልሆንም ያለኝን የመጨረሻ ሰጣችኋለሁ ይሄ ነገር ገንዘብ አይደለም ወርቅ አይደለም በሚታይ የሚጨበጥ የሚዳሰስ ነገር አይደለም ነገር ግን የማመልከው የማምነው ለዘላለም ቤት መሆን የሚችል አምላኬን አሁን እርግጠኛ ነኝ የሙሽሮች ቤተሰቦች ብዙ ነገር ልጆቻቸው ላይ ኢንቨስት አድርገዋል ካደረጉት ነገር በበለጠ
በሕይወት ዘመናቸው ውስጥ የማይቆጫቸው አንድ ነገር አለ። ማን ነው? ጌታ። እኔ እግዚአብሔርን እሰጣችኋለሁ። ይሄ እግዚአብሔር ደግሞ አለ የዘላለም መኖሪያ ነው አለ። ይሽሩን ማለት በነገራችን ላይ ኒክኔም ነው፣ የቁልምጫ ስም ነው። ለምሳሌ ሶሎሞን የተባለ ሰው ሶል ይባላል፣ ሳሙኤል የተባለ ሰው ሳሚ ይባላል፣ እስራኤል የተባለ ሰው ይሽሩን ተባለ። ቢላፍድ ማለት ነው፣ የተወደደ ማለት ነው። እግዚአብሔር ርስቱን የሰጠው ህዝብ የተወደደ ህዝብ መሆኑን የሚያሳይ ነው። እና በዚህ ጊዜ ላይ የሙሴ የንዛዜ ቃል የሆነው ከእኔ ጋር የማይቀጥል ከእናንተ ጋር ግን የሚሄድ እኔ ባልፍ የማያልፍ እኔ አብሬያችሁ ባልኖር አብሯችሁ የማይኖር ሳይሆን የሚቀጥል ከዘመኑ ጋር የሚሄድ ሳይሆን ከዘላለም ጋር የሆነ እግዚአብሔር አላ። ሃሌሉያ። የማያልፍ ስጦታ እግዚአብሔር ነው። እግዚአብሔር እንዴት ስጦታ ይሆናል ትሉ ይሆናል። ከምንሰጣቸው ለልጆቻችን ለሰዎች ከምንሰጣቸው ስጦታዎቻችን ውድ ፕሪሺየስ የሆነ ጊፍት የጌታን መልካምነት የእግዚአብሔርን ፍቅር እንደ መስጠት የሚያክል ስጦታ የለም። በዚህ ጊዜ የምሰጣችሁ ስጦታ እኔ ይሄን ነው። በሕይወት ዘመናችሁ 80 ዓመት ኑሩ፣ 100 ዓመት ኑሩ፣ ልጅ ልጆች እዩ፣ እግዚአብሔር በየትኛውም የስታተስ የመኖር ደረጃችሁ ላይ ያኑራችሁ። እግዚአብሔር አምላካችሁ ሽልማታችሁ ስጦታችሁ ይሁንላችሁ። ምንም ነገር ይቀየራል፣ ኑሮ ይቀየራል። ድሀ የነበረ ሰው ሀብታም ይሆናል። የሌለው ሰው የነበረ ይኖረዋል። መኪና ያልነበረው ሰው መኪና ይኖረዋል። ቤት ያልነበረው ሰው ቤት ይኖረዋል። ብዙ ነገር የሌለው ሰው ብዙ ነገር ይኖረዋል። ይሄ አዲስ ነገር አይደለም። የስጦታዎች ግን የመጨረሻ ትልቁ ስጦታ የእግዚአብሔር መልካምነት ነው። ስለዚህ የሙሴ ታሪክ ሳይሆን ማወራቸው የእግዚአብሔርን የማዳን ታሪክ ነው። ብሉይ ኪዳን ውስጥ ያሉ ሰዎች በሁሉም የራሳቸው ታሪክ የላቸውም። አብርሃም የራሱ ታሪክ የለውም። ሙሴ የራሱ ታሪክ የለውም። ያዕቆብ የራሱ ታሪክ የለውም። ይስሐቅ የራሱ ታሪክ የለውም። ዳዊት የራሱ ታሪክ የለውም። ሳሙኤል የራሱ ታሪክ የለውም። እነዚህ ሰዎች ጀርባ ያለው የማ ታሪክ ነው? የእግዚአብሔር ታሪክ ነው። ታሪካችሁ የእግዚአብሔር ታሪክ ይሁን። በዚህ ክፍል ውስጥ የምናያቸው ሶስት መሰረታዊ ነጥቦች አሉ። እነሱን እተውላቸዋለሁ። እኔ ካገባው 19 ዓመት ሆኖኛል። ጥቅምት 26 ቀን 19 ዓመቴን ደፍኛለሁ። በዚህ ሁሉ ዓመታት የማስታውሰው ነገር ምንድን ነው ብትሉኝ፣ ሰባኪውን ነው። ምን እንደሰበከን ምን እንደመከረን አይቻልም። በእርግጠኛነት ለምነግራችሁ ልጅ ልጆች ብታዩ አትረሱኝ። ምን ለምን በዚህ ቀን የተሰበከ ስብከት ይሸከማል። በዚህ ቀን የተሰበከ ስብከት ከስብከቶች ሁሉ መካከል ላይ ዋና የሚሆነው የትዳር ፒላር ነው። የትዳር ምሰሶ ነው። የህይወት ምሰሶ ነው። ለልጆቻችሁ የምታጋቡት ለዘር ማንዘራችሁ የሚበቃ የእግዚአብሔር መልካምነት መታሰቢያ ቀን ነው። እግዚአብሔር ይመስገን። እንደ አሁኑ ዘመን ዝም ብሎ ትዳር እንደ መድገም ትዳር እርስዎ የሚሞክሩት የሆነበት ዘመን ቢሆንም እንደዚህ አይነት ግን ክቡር የሆነ ትዳር ላይ ደግሞ መገኘት ደስ ያሰኛል። የመጀመሪያው ሀሳብ መጽሐፉ እንደሚነግረን በዚህ እግዚአብሔር የማዳን ታሪክ ውስጥ መኖሪያ ያህዌ ነው ይላል። መኖሪያ እግዚአብሔር ነው ይላል። ታዲያ አንዳንድ ሰዎች አሁን እንኳን ለማግባት ሲቸገሩ የምትመለከቱት በምን ቤት እኖራለሁ ይሏቸዋል። ቤት ውድ ነው ይሏቸዋል። 2 ሚሊዮን ገብቷል፣ 3 ሚሊዮን ገብቷል። እኔ ወደምኖርበት ሰፈር ደግሞ 10 ምናምን ሚሊዮን ገብቷል። ባዶ መሬት ብዙ ብር የሚያወጣበት ዘመን ነው። ለማግባት ወጣቶች ፈርተዋል። ደሞዛቸው አይመጥናቸውም። ከቤት የወሰዱት ነገር አይመጥናቸውም። ያላቸው ነገር አይመጥናቸውም። ምን ማድረግ ይሻለናል ብለው የሚጨነቁበት ጊዜ ነው። መጽሐፍ ቅዱስ መልስ አለው። መኖሪያ የዘላለም አምላክ ነው። መኖሪያ ቤት አይደለም። ምድር ሰው የሰራው ቤት አይደለም። አንድ ኮንትራክተር የሰራው ቤት አይደለም። አንድ መሐንዲስ ያቆመው ቤት አይደለም። የማይፈርስ ቤት፣ የዘላለም ቤት፣ የማይበረበር የማይሰረቅ ቤት። ሃሌሉያ። እዚህ ቤት ውስጥ መኖር ጥሩ ነው። የትኛውንም እናንተ አባቶቼ እናቶቼ ብዙ ሀብት ይኖራቸዋል። አንዳንድ ሰው ቤት ሁለት አጥር ያለው ቤት አለ። በግንብ ድርበው ግንብ ያስጥራሉ። ለምን? ያላቸው ነገር እንዳይነካባቸው ሲፈልጉ ነው። ግን የሚገርማችሁ በምድር ያሉ ቤቶች ሁሉ ሌቦች አላቸው። ሌባ የማይሰርቀው ቤት አለ። ሌባ የማይዘርፈው ቤት አለ። ማን ነው? ራሱ እግዚአብሔር። በደም ስሙኝ፣ እኔና እናንተ ሙሴ የሚናገረው በእግዚአብሔር ውስጥ ኑሩ፣ እግዚአብሔር ራሱ ቤት ይሁንላችሁ፣ በእግዚአብሔር ላይ እረፉ። ይህን ሲናገር በመዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ለካ ሰው የሚያርፈው እግዚአብሔር ውስጥ ሲኖር ነው።
እኔ ስለ ረፍት ለማስተማር ሁሉ የሲጨነቅ ኢትዮጵያ ውስጥ ምቸገረው ብዙ ህዝብ የሚያቀው ያመት ረፍት ነው እንጂ እግዚአብሔር ረፍት አያቀም። ያመት ረፍት ነው የሚያቀው አመቱን ሙሉ ሲሰራ የቆየ ሰው ቁምጣ ለብሶ ቲሸርት ለብሶ ዋሽንግተን ዲሲ የሚል ቲሸርት ለብሶ መነጽር አርጎ ሰፈር ውስጥ ይሄዳል። ምን ነው አያከለይ ብትለው ያመት ረፍት ነኝ ነው የሚለው። ያማኞች ረፍት ግን የዘላለም ረፍት ነው። ልዩ የሚያደርገው የዘላለም ረፍት ምን ውስጥ ነው ያለው? እግዚአብሔር ውስጥ ነው። እግዚአብሔርን በማመን እግዚአብሔርን ያላመንበት የህይወት ደረጃዎች ሁሉ ስጋት አለባቸው። መድን ድርጅትና የተለያዩ ድርጅቶች ባስተማማኝ እጅ ላይ ነው ይላል። ባስተማማኝ ህይወት ላይ ነው። የምድር እጅ ያረጃል፣ የምድር እጅ ይፈርሳል፣ የምድር እጅ ያልፋል። ነገር ግን ማንም ሰው የማይሰርቀው እጅ አለ። የከበረ እጅ፣ የዘላለም እጅ፣ የእግዚአብሔር እጅ። ሲጀመር ተጋራጅ መድን ድርጅትም ሆነ የትኛውም ድርጅት አሁን የህይወት ዋስትና የሚባል ውስጥ ገብተዋል። ድሮ መኪናችንን ነው ድርጅት ምንገባው እንዋዋለና ማድረ መኪናችንን ጠብቁልን፣ ቤታችንን ጠብቁልን። አሁን ደግሞ የህይወት ዋስትና ይባላል። የህይወት ዋስትና ግን ቀላል ያልሆነው ምንድን ነው? ጨጓራው ጤነኛ የሆነ ጉበቱ ላይ ችግር ያለ ሰው አይገባም እዛ ውስጥ። ሳምባው የተጎዳ ሰው ለምሳሌ አይገባም፣ የመድን ጥበቃ ውስጥ አይገባም። ለምን? አያዋጣም። ከሲ የሚያከስር ነው ሰውነቱ። ተመልከት፣ የደከመም ቢሆን ያረጀም ቢሆን ወጣትም ቢሆን ጎልማሳም ቢሆን ህፃንም ቢሆን ትንሽም ቢሆን ትልቅም ቢሆን እግዚአብሔር ግን የዘላለም መድናችን ነው። የደከመው ለደከመው ዋስትና። የጨጓራ በሽተኛ የሆነ ሰው ለምሳሌ ዋስትና የለውም። ለምን? አያዋጣም፣ ቶሎ ሊሞት ስለሚችል። ሳምባም እንደዚሁ አያዋጣም። ግን እስከ ችግራችን የተቀበለን ማመሰለ አዋጭ፣ የዘላለም አዋጭ። አረ ጉባኤው አንድ ጊዜ አሜን በሉ። የሚያዋጣ ዋስትና እዚህ ውስጥ ገብታችኋል። ያልገባችሁ ካላችሁ እምጋብዛችሁ እኔ ይሄ ትልቅ ኢንቪቴሽን ነው። ወደዚህ ቤት ውስጥ ግቡ፣ ወደ ማይፈርስ ቤት፣ ጣሪያ ወደማይሻግት ቤት፣ ቀለሙ አልቆ ፈርሶ ወደማይታደስ ቤት፣ ዘላለም ወደ ሆነ ቤት። ታውቃላችሁ እግዚአብሔር የዘላለም አምላክ ነው። ዘላለም ማለት ቁጥር የሌለው ማለት ነው። የምትደሰተው በጊዜ ውስጥ ነው። እግዚአብሔር የዘላለም አምላክ ነው። እኛ ግን በጊዜ ውስጥ ነው ያለነው። መጽሐፋችን ሲያስተምረን ገና ዘፍጥረት ምዕራፍ 1 ቁጥር 1 ላይ ምን ይላል? ምዕራፍ 1 ቁጥር 1 ላይ በመጀመሪያ ይላል እግዚአብሔር ራሱን ወደ ሰዎች ለማቅረብ የተጠቀመበት ቋንቋ አማርኛ አይደለም፣ ኦሮምኛ አይደለም፣ ትግርኛ አይደለም፣ እንግሊዘኛ አይደለም፣ ፈረንሳይኛ አይደለም። ጊዜና ቁጥር ይባላል። ታይም ኤንድ ነምበርስ። እግዚአብሔር ሰዎች ከሰዎች ጋር የመገናኘትን ማዕከላዊ አድርጎ የተጠቀመበት ነገር። ስለዚህ እኛ ከጎሳ ውጭ ነን፣ ከዘረኝነት ውጭ ነን፣ ከቤተሰብ ከቀለም ከከለር ውጭ ነን። በነገራችን ላይ የክርስቶስ ፍቅር መደብ የለውም። የክርስቶስ ምሕረት መደብ የለውም። የክርስቶስ ነገር መደብ የለውም። ወንድ የለም፣ ሴት የለም፣ አይሁዳዊ የለም፣ ምናምን የለም። አሜን። አንድ ጊዜ እጅ አሁን የመጣች ግን በሽታ ስለሆነች እሷን መወጋት አለብን። ዝም አላችሁ? መወጋት አለብን። የአረብ ልጅ ሳይሆን ማግባት ያለበት የእግዚአብሔር ልጅ ነው። የሀገሬ ልጅ አገባለሁ ይላል። ምን ሀገሬ ልጅ አለ? እዚህ ከአዳም ነው የመጣው፣ ከሔዋን ነው የመጣው። ኦሪጂን አዳምና ሔዋን ነው። አዳምና ሔዋን ደግሞ ብሔር የላቸው። አዳምና ሔዋን በዘላለም ውስጥ ነው የተፈጠሩት። የእግዚአብሔር ፕሮግራም መገለጫዎች ናቸው። ስለዚህ ከወደድካት ጋር ትመን እንጂ ይመን እንጂ ማንም የወደዳትን ያግባ ይላል መጽሐፍ ቅዱስ። አማኝ ከሆነ የወደዳትን ያግባ ነው የሚለው ባይብል ይሄን የሚናገረው። ስለዚህ ከከለር ውጪ የሆነ ህይወት እንገነባለን። አሜን ነው። በጌታ መኖር አስተማማኝ ነው። ገንዘብ አንዳንድ ሰዎች ይላሉ፣ ገንዘብ ያለው ሰው ነው አሁን የሚያስፈልገው የሚሉ ሰዎች አሉ። ብር ማኒ የሚሉ ሰዎች አሉ። ብር ግን ባል አይሆንም። ብር ሚስት አይሆንም። ጥሩ ፍቅር ይኖር፣ ጥሩ ቤተሰብ ይሁን፣ ብርና ሌሎች ነገሮች ይመጣሉ። አሁን አዲስ አበባ ውስጥ ትልቁ ፈተና ውስጥ የገጠመው ምንድን ነው? ሰው የሚያገባው ሰውን አይደለም፣ እቃ ነው የሚያገባው። ኮሜዲ ይኖረዋል፣ ቢፌ ይኖረዋል፣ ቁም ሳጥን ይኖረውና ሚስት ቀረች ይላል። እሷ እቃ ናት። ስለዚህ እግረ መንገዳችሁን ላላገባችሁ ዘው ብላችሁ እንዳትገቡ መመሪያ ስሙ። ሁሉን ነገር ቀላል ነው። መሰረታዊ የሆነው እግዚአብሔር ካለ ቀላል ነው ሁሉ ነገር። ቀላል ነው በሩ ከኔ ጋር ቀላል ነው።
ገንዘብ አንዋሪ አይደለም አንዋሪ ነው ታውቃ ገንዘብ ምን አንዋሪ ነው ለምን ገንዘብ አልጋ ይገዛል ገንዘብ ቤት ይገዛል ገንዘብ መኪና ይገዛል ገንዘብ ግን ህይወት አይገዛም እስትንፋስ አይገዛም ስለዚህ ነው መኖሪያ የዘላለም አምላክ ነው ከተባለ በእግዚአብሔር ነው ምኖረው አንዋሪ ደግሞ ደሞዝ ነው ስለዚህ ገንዘብ አንዋሪ ነው እንጂ መኖሪያ አይደለም ገንዘብ የሌለው ሰው ሲኖር አይተናል መጽሐፋችን ሲናገር ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ደስ የሚለው ነገር ይሄ ነው ማንም ሰው ከመኖር የሚያግደው ነገር የለም በተለይ በዋናው አምላክ ስር ከኖረ እግዚአብሔር የዘላለም አምላክ ነው ከኔ ጋር ጮክ በሉና እግዚአብሔር መኖሪያ ነው በሉ ድገሙና እግዚአብሔር መኖሪያ ነው በሉ ጨምሩና እግዚአብሔር መኖሪያ ነው በሉ ይሄንን ያየ ሰው ያቆም መኖሪያ ሲያኖርበት ሲችልበት ሙሴን አለ እኔ ባልኖር አንዋሪ አለ እኔ ባልቀጥል የሚቀጥል አለ እኔ ከናንተ ጋር ባልሆን ከናንተ ጋር የሚሆን አለ በሕይወት ዘመናችሁ በእውነት ነው የምነግራችሁ ሙሽሮች ከሁሉ በላይ ባላችሁ ነገር አትመኩ እግዚአብሔር ቤታችሁ ውስጥ እንዳለ ሲሰማችሁ ኩራት ኩራት ይሰማችሁ ፖስት አድርጉ በእግዚአብሔር በገንዘብ አትመኩ በሀብት አትመኩ በውበት አትመኩ በጸጉር አትመኩ ባላችሁ ነገር አትመኩ የሚመካ ቢኖር በእግዚአብሔር ይመካ ጮህና አሜን በሉ አንድ ጊዜ አላፊ አላፊ ሁሉ ነገር ያልፋል ጥርስ አይተው የሚገቡ 10 አመት በኋላ ጸጉር አይተው የሚገቡ 15 አመት በኋላ እነሆ ለውጥ ስለሚኖር የተወደዳችሁ ጸጉር ተመልካቾች ሆይ በመድር ላይ የማይለወጥ የለምና እነሆ የሚለወጠው ነገር የህይወታችሁ መስፈሪያ አይሁን ሁሉ ነገር ምንድነው አላፊ ነው እግዚአብሔር ግን ለዘላለም ነዋሪ ነው ሐዋርያ ጳውሎስ እንደዚህ አለ ለኔ ግን ህይወት ክርስቶስ ነው መኖሪያ ካለብን መኖር ካለብን በማን እንኖራለን በርሱ ሌላው እዚህ ክፍል ላይ የምታዩት ሁለተኛው ነጥብ እስራኤል ሆይ ምስጉን በአንተ የዳነ ህዝብ እንዳንተ ያለ ማን ነው ዋው ሙሴ ተመልከቱ አንድ ሽማግሌ ሰው ህይወቱ ያለፈ ሲል የሚናገረው ሁሉ ሰው ይቀደዋል ይሰማል ሙሴ ተናገረው እስራኤል ሆይ በደንብ አድምጥ እንዳንተ የዳነ ህዝብ ማን ነው ምንን አስብ የዳንከበትን መንገድ አስብ መቼ ነው ይሄ ነገር የተፈጸመው ዘጸአት ምዕራፍ 15 ከዘጸአት 3 ጀምሮ ሙሴ ከበቀለ በኋላ በእግዚአብሔር ታምራዊ ፕሮግራም እስራኤላውያን በትልቅ ጭቆና ውስጥ ነበሩ በፈርዖን ጭቆና በሞት ጭቆና በጥፋት ጭቆና ነበሩ እግዚአብሔር ግን ምን አረገ ሙሴ ልኮ ከዛ ከባርነት ከቀንበራቸው ምን አርጎ ፈቶ ነፃ አወጣቸው የተወደዳችሁ ወዳጆቼ ሆይ ዲሰርክ ለአንዳንዶቻችሁ ይሄ የህይወት ቃል መስሚያ ቀን ነው ለአንዳንዶቻችሁ ሪማይንደር ነው የ80 አመት የህይወት እድሜያችሁ ዘግታችሁ ስትሄዱ ፈጣሪያችሁ ሙሴ በሚባል ሰው ቦሌ አካባቢ መልእክት ልኬልህ ነበረ ለምን አልተቀበልክም ብለህ ትጠየቃለህ ነፍስ ሁልጊዜ ጨዋናት ወደ አምላኳ ትሄዳለችና ምናልባት ይሄ ሰርክ ይሄ ፕሮግራም እናንተን ወደ ህይወት የሚቀላቀላችሁ ከሆነ እንድታስቡ አደራ ማለት ፈልጋለሁ ምን ለማለት ነው ይሄ ከሞት በኋላ ህይወት እንዳለ እኛ እናምናለን ብዙዎቻችን የጭንቅ ቀንና ሰዓትን ብዙ አናስተውለው እናቶች ግን በደንብ ያቋታል በጣም የሚገርመኝ ከእናቶች ባህሪ ምጥሯቸው ለመወለጃ ዴሊቨሪ ሩም ውስጥ ሲገቡ በሞትና በህይወት መካከል ነው የሚሆኑት በዛን ቀን ልትወልድ ያለችን ሴት ቃለ መጠይቅ ብታረጉላት ደግሜ የማርገዝ እቅድ የለኝም ነው ብትላችሁ ለምን ያስጨንቃታል ባሏን ሁሉ ማየት ነው የሚያስጠላት ነገር ግን የሚገርማችሁ ከወለደች በኋላ ለሌላው ልጅ ቅርት ይዛለች እግዚአብሔር መልካም አምላክ ነው ጭንቅና ሞት ወደ ሰው ሲመጣ ሰዎች ሁልጊዜ ፈጣሪን የሚያስቡበት ሁኔታ ይፈጠራል ግን ጻድቅ በመቹ ጊዜ እግዚአብሔር እንዲያስብ እግዚአብሔር ቃል ይናገራል በመቹ ጊዜ ሁሉ ነገር ሳይል ሁሉ ነገር ይያለ እግዚአብሔርን ማሰብ ጥሩ እሱን በሱ መዳን ማሰብ በጌታ መዳን
ማሰብ ዛሬ የጌታን ስም የሚጠራ ሁሉ ምን ያረጋል ይላል መጽሐፍ ቅዱስ ይድናል ይድናል ከጠንቋይ ከቃልቻ ከደብተራ ካጋንን ከሞራ ገላጭ ሰዎች ሊድኑ አይችሉ የጌታን ስም የሚጠራ ግን ከሞት ይድናል ከጨለማው ኃይል ይድናል ከማታየው ቀንበር ይድናል አሁን ፈርዖን የለም ወገኖች ወይ ግን ፈርዖን ሲስተም ከፈርዖን መንፈስ ፈርዖን አደረረገው ነው ግን ምድር ላይ አለ ከፈርዖን ቀንበር የሚያድነን የጌታ የኢየሱስ ክርስቶስ ስም ብቻ አሜን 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 ሶስተኛው የመጨረሻው የተፈጠርከው ለማሸነፍ ነው ምን ይላል መጨረሻ ላይ በእግዚአብሔር የዳነ ህዝብ እንዳንተ ያለ ማን ነው ካለ በኋላ እርሱ የረዴት ጋሻ የከፍተኛነት ሰይፍ ጠላቶች ይገሱልሃል አንተም ከፍታዎችን ትረግጣለህ ይሽሩን ሆይ ማይ ቢላቭድ የተወደድክ የእግዚአብሔር ህዝብ ሆይ ለውድቀት አልተጠራህም ምንም ስጋት አይግባችሁ ዋናው ነገር ባንክ ያለው ሳይሆን እናንተ ልብ ውስጥ ያለው ከችግራችሁ በላይ ያኖራችኋል ዋናው ነገር ዋናው ነገር የክርስትና ህይወት የድል ህይወት ነው የክርስትና ህይወት የማሸነፍ ህይወት ነው የክርስትና ህይወት ከፍታን ረክቶ የመኖር ህይወት ነው አማኝ ማለት ዓለም የበቃው ራሱን የጣለ ምናምንቲ ሳይሆን በእግዚአብሔር የተመረጠ በማይታየው ዓለም ላይ አምባሳደር የሆነ ሰው አሜን ዋው we are an ambassador of Christ በማይታየው ዓለም ከጆች በማይታየው ዓለም ባለስልጣን ስለዚህ እናንተ ቤት ከዛሬ ቀን ጀምሮ የማይታየው ቤተክርስቲያን ተመሰረታለች ዛሬ እናንተ ቤት ንጉሱ ኢየሱስ ይከብራል አሜን እዚህ ጋር እግረ መንገዴን ምነግራችሁ ነገር አሁን የመጣው የኢንዲቪዱዋሊዝም ወይንም ራስን የመወደድ ግለኝነት ሰልፊሽ የመሆን ትዳር አያስፈልግም የሚሉ ወጣቶች እየበዙ ያሉበት ጊዜ ነው ለምን በግል ያለውን ጥቅማ ጥቅም ስለሚወዱ በነፃነት እንኖራለን ብለው ስለሚያስቡ ያለ ባል ያለ ሚስት አሁን ከዚህ ቤት አጥተ ለምሳሌ ትኖር የነበረ ጓደኛ ቤት አድራለ ስለ ስራ ታድራለ ስራ ታድራለ ብዙ ጊዜ ብዙ ቦታ ታድራለ ከዚህ በኋላ ብዙ ቦታ አታድርም ከቁጡ ነው ወደ ቤት በጊዜ ወደ ቤት ዛሬ ልክ ይሰራል መስመር ይሰራል ያ ማለት ደግሞ ሁሉ ጊዜ አይደለም ስራ በጣም አስቸኳይ ስራ ሲኖር ደግሞ ይታደራል አንዳንድ ጊዜ ይታደራል እንጂ ፓስተር ሙሴ ብሎ ነቅነቀ የለም እንደታየው አደራለሽ አለው መልእክት እና ትዳርን ይጠላ ማህበረሰብ የመጣ ያለበት ጊዜ ነው የውጩ የፈረንጁ ማህበረሰብ ገብቷል ለምን ትዳር ስራት ነው ትዳር ከገባ የትና የሚሉ ሴቶች ስለሚበዙ የትና የደርሳል ቁርስ ሲነሱ ፍርፍር ምሳ ፍርፍር እራት ፍርፍር ወይ ፍርፍር ከሆነማ ራስ ያፈረፈረዋሉ ብለው የማይገቡ ሰዎች እየበዙ ነው ያለ ትዳር ፍርፍር አይደለም እስራት ነው ድሮ እንደፈለኩ ሪላክስ አድርጌ ነበር የምኖረው እሷን ካገባው ጊዜ ጀምሮ ሀሳቤ ተከፈለ ግን ቢቀር ኖሮ አይባልም እግዚአብሔር የቤቱ ባለቤት ነው እግዚአብሔር በነገራችን ማግባት አንደኛው የእግዚአብሔርን ዘላለማዊ ፕሮግራም ማስፈጸም በህይወታችን ውስጥ የመኖር ትርጉም ልዩ የሚያደርገው አንደኛው እግዚአብሔር አንተ ህይወት ውስጥ እንዲኖር የሚፈልገው ነገር ጋብቻ አለማግባት በነገራችን ላይ በበሽታ በተለያየ ምክንያት ሊፈጠር ይችላል አለማግባት አብዛኛው ጊዜ ግን አለማግባት ከመናፍስት ዓለም ነው የሚመጣው ለምን አንዳንዶችን ጋብቻ የሚከለክሉ አሉ ይላል ጳውሎስ በመናፍስት ዓለም ውስጥ ሰዎች spiritual husband ይባላል spiritual wife ይባላል በህልማቸው ከወንድ ጋር የሚያድሩ በህልማቸው ከሴት ጋር የሚያድሩ ሰዎች physical ሰው አያገቡ ይሄንን ምን ማድረግ ያስፈልጋል መስበር መጸለይ የተጠራ ነው ሰው እንድታገቡ እንጂ የማይታይ ነገር እንድታገቡ አይደለም ስለዚህ ከማይታይ ዓለም ሰው ጋር የሚኖሩ ሰዎች ንጻ እንዲወጡ ያስፈልጋል ለምን በከፍታ እንድንኖር ተጠርተናል በከፍታ ክርስትና ምንድን ነው ድል ነው ክርስትና የክርስቶስን ኢየሱስን ህይወት መኖር ነው እንደዚህ አለ እሱ የረድኤት ጋሻ ነው የከፍተኛነትም ሰይፍ ነው ጠላቶች ምን ያረጉላ ይገዙላል አንተ ምን ታረጋቸዋል ከፍታዎችን ትረቃለ ዋው ይሄ ኑዛዜ መሆኑ ያስደንቃል እስራኤል ሆይ እኔ አልኖርም ግን አንተ ከፍ ብለህ ትኖራለህ እስራኤል ሆይ እኔ አልኖርም ግን ትዳሩ ይቀጥላል ብለህ እመን እንደማለት ነው
ትዳሩ ይከተላል ብለ አመን እንዴት ይሆን ፈታ ይሆን ብሎ የሚያስቡ ሰዎች አሉ ጂኖሩ ራሱ ፈታ ይሆን እንፈታ ነው እንዴ የሚደነግጡ ሰዎች አሉ አማኛ ይፈታ የሚረዳ ጸጋ የሚያግዝ መንፈስ አለ እግዚአብሔር ከኔ ጋር ነው የሚል ሰው አንድ ሰው አሜን ይበል አሜን የተጠራ ነው እንግዲህ ለምንድን ነው ብትሉ ለቅድስና ተጠርተናል አንደኛ ሁለተኛ ለበረከት ተጠርተናል ሶስተኛ ለመውረስ ተጠርተናል አራተኛው ለከፍታ ተጠርተናል አምስተኛው ለመዳን ተጠርተናል የመጨረሻው ለመክበር ተጠርተናል ደስ ይሄ ጥሪና ደብይቱ ዛሬ ይገባ እግዚአብሔር ይመስገን እኔ ወጥላይም ገባ እናንተ ወጥላይም ገባ ዛሬ እንግዲህ ይሄ የተፈጸመበት ቀን ታዲያ መልእክቴ ስደመድም እንደጋብቻና ቤተሰብ አስተማሪ ሶስት ምክሮች ሁሉ ጥዬ ነው ማልፈው ዛሬ ሁሉ ሰው እንደምታየው የዘመረው ያዘመረው ሙዚቃ የተጫወተው የሰበከው ሁሉ 12 ሰዓት በኋላ 5 ሰዓት በኋላ ወይንም ግፋቤ 2 ሰዓት በኋላ በጣም በናበዛው ከ3 ሰዓት በኋላ አይከተሉ እነሱ ብቻ ይከተሉ ታዲያ እንዴት ይሁን እስካሁን ይወጣል ትክክለኛው ሪሌሽንሺፕ መጀመር ዛሬ ማታ እስካሁን አኒ ነው አኒ አኒ የት ነሽ አኒ ቤቢ የት ነው ቤቢ የት ነው ቤቢ እናንተ ላይ አይሰራም እንጂ አንዳንድ ሰዎች ሲጋቡ ወይንም ከመጋባታቸው በፊት አኒ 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 አኒዬ አኒዬ ሲባባሉ የነበሩ ህይወት ከጀመሩ በኋላ አይናዬ አይናዬ ተባባሉ ስለዚህ አኒ አኒ ወደ ሃይና እንዳይቀየር ምን እናርግ ትክክለኛ የትዳር ትምህርት ላይ የምናቀው ነገር አለ ከአምስት እስከ ሰባት ዓመት ድረስ ይፈጃል ስቴብል ለማድረግ አትደንግጡ እሺ እንዳትደነግጡ አንዳንድ ወድ ነገር ዛሬ ህጋዊ በሆነ መንገድ ፓስተር ተረፈ ያጋባችኋል ህገወጥ በሆነ ነገር ግን የሚገቡ ነገሮች አሉ በጓዳ በምን አስተዳደግ አመለካከት የተደበቁ ባህሪ በክትፎ በቸኮሌት ባይስክሬም ለምን የጮኝነት ጊዜ በጣም አጭ ነው አን ይህኒ ቆንጆ ይህኒ ማር ቢስቲ ቢ ቢ ብላል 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 ትናነ የትነ ሲያስመጥ ስራሱ በስማ ወልፈስ ቅዱስ አሁን አብረ ስንኖር ጸልይ ነው ሲዋቻ ጸልይ ይመጣል እና ምን እናድ ሶስት ነገር ነው ነገራችሁ አንደኛው ተሰርቶ ያለቀ ሰው ስላልሆነ ያገባሹ ሰው ተረጋግ እሷም ተሰርታ ያላለቀች ስለሆነች ተረጋጋ ስማን ፍስቅስ ምን ነገር ትዳር ነው ፊዮ ማርና ክርስቶስ ሰይጣን ይቀጥቀጥ ከይሲ ምናምን ሳይሆን የምትገባበት ቤት ወርክሾፕ ነው በጣም ዛሬ የምትገባው ወርክሾፕ ነው አሪፍ ነው ይጣፍጣል ቆንጆ ናት ጉደዳ ይቀፋ ሳማ አብራተኛ አብረብላ ጥሩ ስም አውጣላት በዛው ወጣን ደግሞ ትሰራባታለህ ብዙ ሰው ይደያቀም ይመስለው ስለአዳም ሰው ትዳር ማለት ምንም ችግር የለበት ሰው ይመስላችኋል ሲገቡ ራሱ አው እንዴት አመሻቸው ራት ይኖራል ራት ይበላል ሄዶ ይጋደማል ጧት ይነሳል ቁርስ ይኖራል ቁርስ ይበላል ይሄዳል ይሄ ሰው ይባል አይደለም ተከራይ ነው ሪላክሰር ላይፍ እንዱሮ ተሳሳ ይቀርበላል ሶሪ ይበላል ሶሪ ባይው አሁን ለቀነገው ከሶሪ ባላይ ምን አለ ሶሪ ነው ስለዚህ መጀመሪያው ነገር እንት ነው አንደር ኮንስትራክሽን እንደሆናችሁ እሱ ምን ችግር ጥፋቶች ይፈጠራል ሚስቴክስ ኢዝ ኮመን ችግሮች ይፈጠራል መውደቆች መሳሳቶች ይፈጠራል ኢትስ ኖርማል ምን ተደራረጉ ለካ ሰው ምን ሰራበት ነው ተባባሪ ፍቺ የሚመጣ ሁሉ ጊዜ ድሮ ጮኛ ያለው በጣም እኮ ይንከባከበኝ ነበር አበባ ይዞልኝ ይመጣ ነበር ጫማ ይዞልኝ ይመጣ ነበር አሁን ራሱን አበባ ነው የሚልሽ በየጊዜው ጫማ ያመጣ ራሱ ጫማ ነው የሚሆነው ቶሎ ጫማ ያመጣ ድሮስ ጊፍት ይበዛል በጮኝነት ጊዜ ጊፍት የሚበዛው መያዣ ስለሆነ ሁለተኛው በህይወት ዘመናችሁ ከቤተ ክርስቲያንና ከቅዱሳን ህብረት አትጥፉ የፈልከውን አንተ ፕሮፌሽናል ካሜራማን ነህ በጣም ጎበዝ ልጅ ነህ ነገ ሚሊየነር ነው የምትሆነው የታወቀ በጌታ ቤት እንዳትጠፋ አትጥፋ አንዳንድ ሰዎች የጌታን ነገር ችላ ቢሉት ሲወድላቸው አትጥፋ
ሶስተኛው በህይወታችሁ ዘመን ሁሉ መመከራችሁ የእግዚአብሔር ቃል በቤታችሁ ላይ ትልቅ ይሁን ትልቅ ይሁን ማንንም ትልቅ እንዳይሆን ሁሉንም የምታስተዳድሩበትን መያዣ ያዘው ማን ነው የእግዚአብሔር ቃል ይሄ የእግዚአብሔር ቃል እንዴት እንደምንለማ እንዴት እንደምንኖር እንዴት ውጤታማ እንደምንሆን የነገረን መጽሐፍ ቢሆንም እንዴት እንደምንጠፋ እንዴት እንደምንፈርስ እንዴት እንደምንቃጠልም የሚነግረን መጽሐፍ ስለዚህ ይሄንን ሶስት ነገር ይዛችሁ ይሄ ቤት ዛሬ ምን ያደርጋል ይጀምራል አይደል ስለዚህ እናንተ እንደ ቴስት ላይ ትናችሁ ሚዚዎች ተደውሉና እሺ እንዴት ነው ላይፍ ተጀመረ ዛሬ በራው አረንጓዴ ነው ቢጫ ነው ቀይ ነው አይዟችሁ ላይፍ ይከተላል አይደለም እንጂ የሚያባብሱ ሰዎች አሉ አ ምን አለች ምን አለች አ ምን አለ ምን አለ ሶስተኛ ሰው በጌታ በኢየሱስ ስም እንዳታስገቡ የእግዚአብሔር ቃል ራሱ ማዕከላዊ ነው ቤተሰቦቻችሁን ጓደኞቻችሁን የምታስጠጉባቸው መጽሐፍ ቅዱሳዊ ፕሪንሲፕል አለ በዚህ ቃል ንስጋ ቤት የሚሰራው በጥበብ ነው የተባለው ምንድነው በመርህ ነው የሚሰራው ቤት እኔ ሰጠዋችሁ ዛሬ ቱል ነው መንፈሳዊ ቱል ቤቱን የምትሰራው አንተ ነህ መሐንዲሶች ናችሁ እናንተ ከጎናችሁ ንገራት መሐንዲስ ነን በላት ቤታችንን የምንሰራው በላት አብረን ነው እንጂ አንተ ነህ ቤቱን የምትሰራው አብረሽ ነው ኮፓይለት አንቺ ነሽ ሁለታችሁ አብራችሁ ሰራላችሁ ዛሬም እዚህ ያለን ሰዎች ካለን ቤታችንን የምንሰራው እኛ ነን ቤት እድል አይደለም ወርክሾፕ ነው ቤት እድል አይደለም አሳይመንት ነው ይሄ እድል ቢስ ነኝ እኔ አገባሁት ባል ማይረባ ባል እድል ቢስ ነኝ እኔ አገባሁት ሚስት ማትረባ ሚስት ይሄው ለማይረባ ህይወት ዳረገችኝ የሚባል ነገር የለም ውጤቱ ጥሩም ክፉም የሚያደርገው ማን ነው ሰውየው እግዚአብሔር አይደለም ሰውየው ኗሪው ስለዚህ እግዚአብሔር አምላክ በሙሴ ቃል እንደተናገረው ሁላችንን በሚያምር በተባረከ ደስ በሚል ህይወት ይባርከን ጉባኤው ይላል አሜን አሜን እንጸልያለን ፓስተር ተረፈን ወደዚህ ተናገረ እሱ ጋር አብረን እንጸልያለን